የዋግኽምራ ብሔረሰብ አስተዳደር አብዛኛዎቹ ወረዳዎች ከሽብር ቡድኑ ነጻ ከወጡ በኋላ መደበኛ እንቅስቃሴያቸውን እየጀመሩ ነው። በብሔረሰብ አስተዳደሩ ዋና ከተማ ሰቆጣ የሚገኘው ዘጋቢያችን አብዮት ከፋለ በጉዳዩ ላይ መረጃ ሊያደርሰን በቀጥታ መስመር ላይ ይገኛል። አብዮት እንደምን ውለሃል? ያለህን አጠቃላይ መረጃ ለተመልካቾቻችን አድርሰልን። አመሰግናለሁ ሃና። እንግዲህ አንቺም ቀደም ሲል እንደገለጽሽው በዋግኽምራ ብሔረሰብ አስተዳደር ዞን በርካታ አካባቢዎች አሸባሪ ቡድኑ በተለይም ለወራት ወረራ ፈጽሞ የተለያዩ መሰረተ ልማቶችን ሲያወድም የሕዝብና የመንግስት መገልገያ ተቋማት ላይ ጉዳት ሲያደርስና ዘረፋ ሲፈጽም መቆየቱ ይታወሳል። በአሁኑ ጊዜ በዋግኽምራ ብሔረሰብ በርካታ አካባቢዎች ከአሸባሪ ቡድኑ ነጻ ወጥተዋል። በእነዚህ ነጻ በወጡ አካባቢዎች ደግሞ የህዝብ መሰረተ ልማትን መልሶ የመጠገንና የመገንባት እንዲሁም ህዝቡን የማቋቋም በተለይም ተፈናቅለው የነበሩ ዜጎችን የማሰባሰብ ተግባር እየተከናወነ ይገኛል። ከዚህም ጎን ለጎን የመንግስት ተቋማት ወደ አገልግሎት እንዲገቡም የተቻለው ሁሉ ጥረት እየተደረገ ይገኛል። አንዳንድ ተቋማትም አገልግሎት እየሰጡ ይገኛሉ። ሌሎችንም ለማጠናከር እንዲሁም ተፈናቅለው የነበሩና በዚህም በችግር ላይ የነበሩ ዜጎችን ድጋፍ የማድረግ ሂደቱም ቀጥሏል። ከተለያዩ የሀገሪቱ አካባቢዎችና ከዓለም አቀፍ ማህበረሰብ የሚመጡ ድጋፎችም ለህብረተሰቡ እየተከፋፈሉ ይገኛሉ። በአጠቃላይ በብሔረሰብ አስተዳደሩ ያለው የመንግስትና የህዝብ የስራ እንቅስቃሴ ምን ይመስላል? በተለይም ድጋፍ በማድረግ በኩልና እነዚህን ተቋማት ወደ ስራ በማስገባት ረገድ ያሉ እንቅስቃሴዎችን በተመለከተ ተጨማሪ መረጃ እንዲሰጡኝ የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ከጎኔ አሉ። ከእሳቸው ጋር ቆይታ የማደርግ ይሆናል። አብራችን ቆዩ። አቶ ተስፋዬ ከልብ አመሰግናለሁ። ፈቃድ እኔም በጣም አመሰግናለሁ። መልካም። እስኪ እንግዲህ አሸባሪ ቡድኑ ጉዳት አድርሶባቸው የነበሩ ተቋማትን መልሶ ለማቋቋምና የህዝብ አገልግሎት እንዲሰጡ ለማድረግ ምን እየተሰራ ነው? ኦኬ፣ አንተ ለመግለጽ እንደሞከርከው አሸባሪው የትግራይ ወራሪ ኃይል በብሔረሰብ አስተዳደራችን በተለያዩ አካባቢዎች በቆየባቸው ወራቶች እጅግ በጣም በርካታ የሆነ የቁሳዊና ሰብአዊ በደሎችን እያደረሰ የቆየበት ሁኔታ አለ። እናንተም ተዘዋውራችሁ እንዳያችሁ በጣም በርካታ የሚባሉ የማህበራዊ አገልግሎት ተቋም የወደሙ ንብረቶች አጣሪ ኮሚቴ አዋቅረን እሱን በኮሚቴው አማካኝነት ምን ያክል ውድመት ደርሷል የሚለውን እየሰራ እንገኛለን። ከዛም አልፎ የወደሙ ንብረቶችን ካጠናም በኋላ አሁን ባለው ሁኔታ አካባቢዋ ወደ መልሶ ማቋቋም ስራ ገብተን ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ከዚህም አኳያ በጣም በርካታ የንግድ ተቋማት የሚባል ደረጃ ወደ ነበሩበት ተመልሰው በአሁኑ ሰዓት ህዝቡ መደበኛ የሆነ ኑሮውን እየኖረ ያለበት ሁኔታ አለ። በተመሳሳይ መንገድ በጣም በርካታ የሚባሉ የመንግስት አገልግሎት ሰጭ ተቋማትም ቢሆን ህዝቡ ከመንግስት የመንግስት አገልግሎት ማግኘት መቻል ስላለበት እነሱም መልሶ ወደ ነበሩበት ለመመለስ በጣም በርካታ የሚባሉ መንግስት ሰራተኞች ወደ ነበሩበት የመንግስት ስራ እየተመለሱ ያሉበት ሁኔታ አለና አጠቃላይ አካባቢውን ከውድመት መልሰን ወደ መልሶ ማቋቋም ስራ ለመግባት ስራዎች በየዘርፉ እየተከናወኑ ያሉበት ሁኔታ እንዳለ ማየት ይቻላል። በተለይ እንግዲህ በዚህ በብሔረሰብ አስተዳደሩ በርካታ አካባቢዎች ወራሪ ቡድኑ ዘረፋ መፈጸሙ ይታወቃል። ከዛ በተጨማሪም ሰብል ያላመረቱም አካባቢዎች አሉና አስቸኳይ ድጋፍ ያስፈልጋቸዋል ለዜጎች። ከዚህ አንጻር እየተደረገ ያለው ድጋፍ ምን ይመስላል? በቂ ነው ወይ? እንደተባለው ይሄ ወራሪ ቡድን በቆየባቸው ወራት እጅግ በጣም በርካታ ቁጥር ያለው የህብረተሰብ ክፍል ከፍተኛ የሆነ የምግብ እጥረት ስለነበረ እጅግ በጣም ችግር ውስጥ የከረመ የህብረተሰብ ክፍል ነው። ይህን የህብረተሰብ ክፍል መልሶ ለማቋቋምና የምግብ ጋፑን ለመዝጋት የተለያዩ ስራዎች እየተከናወኑ ይገኛሉ። ከነዚህም ውስጥ የተወሰኑትን ለመጥቀስ ያክል በምግብ ዋስትናና አደጋ መከላከል ዝግጁነት ኮሚሽን አማካኝነት የሚቀርቡ የሰብአዊ ድጋፎች አሉ። በኢመርጀንሲ ደረጃ፣ በመደበኛ እርዳታ ደረጃ እነሱ ወደ አካባቢው ህብረተሰብ ደርሰው ህብረተሰቡ አሁን ያለበትን የምግብ ጋፕ በተወሰነ መንገድ እየቀረፈ የሚገኝበት ሁኔታ አለ። ከዚህ በተመሳሳይ ከመንግስት ወጣ ባለ መንገድ ደግሞ የተለያዩ ግብረሰናይ ድርጅቶች የተለያዩ የሰብአዊ ድጋፎችን ወደ አካባቢ በማምጣት ህብረተሰቡ ከነበረበት የምግብ ጋፕ የተወሰነ ችግሩ እንዲቀረፍ እየደረገ ያለበት ሁኔታ አለ። ያም ሆኖ ግን የሚቀርበው የሰብአዊ ድጋፍና አጠቃላይ ካለው የተረጂ ቁጥር አኳያ ሲነጻጸር አሁንም ህብረተሰቡ እጅግ በጣም ከፍተኛ የሆነ ሰብአዊ ድጋፍ እንደሚያስፈልገው በመገንዘብ የሚመለከታቸው አካላት አሁን ያለውን ድጋፍ እጅግ በጣም አጠናክረው መቀጠል መቻል አለባቸው የሚል ሀሳብ አለ። አሁንም ቢሆን ከአሸባሪ ቡድኑ ስጋት ነጻ ያልወጡ አካባቢዎች አሉ፣ በስጋት ውስጥ ያሉ አካባቢዎች አሉና ለነዛ ደግሞ ዓለም አቀፍ ድርጅቶችም ድጋፍ ማድረግ አለባቸው። በዛ በኩል ተደራሽ እንዲሆን ያለውት መልእክት? አዎ፣ ከዚህ በፊትም በወራሪው ኃይል በቆየባቸው አራትና አምስት ወራቶች እጅግ በጣም በርካታ ቁጥር ያለው የህብረተሰብ ክፍል እንደነገርኳችሁ የምግብ እጥረት እንደነበረበትና በምግብ እጥረት ምክንያት ደግሞ እጅግ በጣም በርካታ ሰው በሚባል ደረጃ ህይወቱን እያጣ የነበረበት ሁኔታ አለና አሁንም ቢሆን እንደ ብሔረሰብ አስተዳደር አብዛኞቹ የብሔረሰብ አስተዳደራችንና አካባቢዎች ከጠላት ነፃ መሆናቸው እንደተጠበቀ ሆኖ ሙሉ በሙሉ ደግሞ ነፃ ያልወጡ አካባቢዎች አሉና አሁንም እነዚህ ሙሉ በሙሉ ነፃ ያልወጡ አካባቢዎች ላይ
የሚመለከታቸው ዓለም አቀፍ ግብረሰናይ ድርጅቶች ዓለም አቀፋዊ ህግን በመከተል እነዛ አካባቢዎች ላይ ምግብ ማድረስ ካልተቻለ በስተቀር በመንግስት እዛ አካባቢ ላይ መድረስ ስለማይቻል አሁንም እነዛ አካባቢዎች እንደ አበርግሌ የመሳሰሉ ወረዳዎች፣ እንደ ጻግብጄ የመሳሰሉ ወረዳዎች እነዚህ ሙሉ በሙሉ ከጠላት ነጻ ስላልወጡ እዚህ አካባቢ ያሉትን የህብረተሰብ ክፍሎች በምግብ ለመታደግ መንግስት የሚደርስባቸው አካባቢ ስላልሆኑ ቅድም ያልኳቸው ዓለም አቀፍ ግብረሰናይ ድርጅቶች በአካባቢው ተገኝተው የዚህን አካባቢ ህዝብ ህይወት መታደግ መቻል አለባቸው ብዬ አስባለሁ። አሁንም ቢሆን በብሔረሰብ አስተዳደሩ በርካታ ዜጎች ከነበረው ችግር አንጻር አስቸኳይ የሆነ ድጋፍ ይፈልጋሉና መንግስታዊ ተቋማትም መንግስታዊ ያልሆኑ ተቋማትም የሚያደርጉትን ድጋፍ እንዲያጠናክሩ ምን አስተያየት አለዎት? አዎ፣ አሁንም ቢሆን እንደ ብሔረሰብ አስተዳደር ወደ 600 ሺህ የሚጠጋ የህብረተሰብ ክፍል የምግብ እጥረት አለበት ተብሎ ይታሰባል። ከዚህ ውስጥ በመንግስት ታርጌት ተደርገው የተወሰነ እርዳታ እየደረሰላቸው ያሉት ወደ 500 ሺህ የሚደርሱ ህዝቦች ናቸው። ስለዚህ መረዳት ከሚገባው የህብረተሰብ ቁጥር አኳያ እና መንግስት ታርጌት ካደረጋቸው ተረጂዎች አንጻር አሁንም የምግብ ጋፕ እያለባቸው ግን ደግሞ ታርጌት ተደርገው ምግብ የማያገኙ የህብረተሰብ ክፍሎች አሉና አሁንም ለወደፊትም ቢሆን መንግስታዊ ያልሆኑ ድርጅቶች፣ የመንግስት ተቋማት፣ የልማት ድርጅቶች እና የሚመለከታቸው ግለሰቦች እዚህ አካባቢ በጣም ሰፊ የሆነ የወራሪው የትግራይ ኃይል በፈጸመው በደል፣ ወራሪው የትግራይ ኃይል ባጠፋው ቁሳዊ ሀብት አማካኝነት እጅግ በጣም ከፍተኛ ቁጥር ያለው የህብረተሰብ ክፍል በእርዳታ ውስጥና በችግር ውስጥ ስላለ ቅድም የጠቀስኳቸው ተቋማት ይህንን ችግር ግምት ውስጥ አስገብተው ለወደፊት ይችን አካባቢ መልሰን እስከምናቋቁምና ህብረተሰቡ ወደነበረበት ኑሮ እስከሚመለስ ጊዜ ድረስ ሰፊ የምግብ ጋፕ እንዳለበት ግምት ውስጥ በማስገባት የበኩላቸውን አስተዋጽኦ ማበርከት አለባቸው የሚል መልእክት አለኝ። አቶ ተስፋዬ ገብሬ፣ የዋግኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪ፣ አመሰግናለሁ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ሀና፣ እንግዲህ ቀደም ሲል ከምክትል አስተዳዳሪው እንደተከታተል ነው ሰቆጣና አካባቢው በአሁኑ ሰዓት አንጻራዊ የሆነ መረጋጋት፣ ሰላማዊ እንቅስቃሴ አለ። የንግድ ተቋማትም እየተከፈቱ ህብረተሰቡም በተወሰነ መልኩ ቢሆን አገልግሎት እየሰጠ ይገኛል። የመንግስት አገልግሎት ሰጪ ተቋማትም በተወሰነ መልኩ ወደ ስራ እየገቡ ይገኛሉ። ከጊዜ ወደ ጊዜ እየተጠናከሩ የሚሄዱበት መንገድ እንዳለም ነው ለመረዳት የቻል ነው። እንግዲህ የአማራ ሚዲያ ኮርፖሬሽንም በዚህ በሰቆጣ ተገኝቶ ከወራት በፊት እንቅስቃሴ ሲያደርግ ቆይቷል። መረጃዎችን ለተመልካች ለአድማጭ ሲያደርስ ቆይቷል። ከዛሬ ሁለት ምሽት ጀምሮም በቀጥታ ስርጭት ዜናዎችን ከዚሁ ከሰቆጣ ጊዜያዊ ስቱዲዮ የምናደርስ ይሆናል። ለተመልካቾችም እንድትከታተሉን ከወዲሁ ለመጋበዝ እወዳለሁ። አመሰግናለሁ። ለሰዓቱ ያሉኝ መረጃዎች እነዚህ ናቸው። አብዮት፣ ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ።